ቼ ሰበር የኢትዮጵያ የገንዘብ ኖቶች ተቀየሩ ኢትዮጵያ ነባሮቹን ያ 10 ያ 50 እና 100 ብር የገንዘብ ኖቶችን ሙሉ በሙሉ በመተካት ለግብይት የሚሆን አዲስ የገንዘብ አይነት መጣቀም እንደምትጀምር በዛሬው ዕለት ይፋ ተደርጓል ይህም አዲሱን የ200 ብር ገንዘብ ይጨምራል እነዚህ አዲስ የገንዘብ አይነቶች ለህገወጥ እንቅስቃሴዎች የሚደረግን ድጋፍ ሙስናና ኮንትሮባንድ ስራዎችን ለመቀልበስ ይረዳሉ በአዲሱ የገንዘብ አይነቶች ላይ የተካተቱ መለያዎች አስመስሎ ገንዘብ ለማተም የሚደረጉ ህገወጥ ጥረቶችንም ለማስቀረት ያግዛሉ ብለዋል ጠቅላይ ሚኒስትሩ ቀያሪውን ይፋ ባደረጉበት ጽፏቸው ከዚህ ጋር በተያያዘ እስቲ ተከታዩን ልዩ ትንታኔ እናስቀኛችሁ መንግስት ነባሮቹን ያ 10 ብር ያ 50 ብርና የ100 ብር ኖቶች እንዲለወጥ የወሰነ ሲሆን ተጨማሪ የ200 ብር አዲስ ኖት ደግሞ አስተዋውቋል እጅግ ድንቅና ድፍረት የጠየቀ ውሳኔ እንደሆነ ይስማኛል በመጀመሪያ የኢትዮጵያ ገበያ በ100 ቢሊዮን የሚቆጠር ገንዘብ በገበያው ከባንክ ቁጥጥር ውጪ የሚዘዋወር መሆኑ ህገወጥ የገንዘብ ህትመትና ዝውውር መበራከቱ በሙስና የተገኘና ምንጩ የማይታወቅ ገንዘብ በድብቅ በገበያው ሲንቀሳቀስ መቆየቱ የጋራ የሚያግባባ የገንዘብ ኖት ምስል አለመኖሩ ዜጎች በተለያየ ምክንያት ጥሬ ገንዘባቸው በቤት የማስቀመጥ ልምድ ማዳበራቸው በባንክ ሴክተሩ የጥሬ ገንዘብ ክምችት እንዲቀንስ ማድረጉ ወዘተ ምክንያቶች አዲስ ብር ለመለወጥ መንግስት እንዲወስን እንዳደረገው ይስማኛል የማሳተሚያውና የማሰራጨት ስራው ከፍተኛ ወጪ የሚያስወጣ ቢሆንም ከሚያመጣው ኢኮኖሚያዊና ማህበራዊ ፋይዳ አንጻር ብር መለወጥ ጠቃሚ ሆኑን እንዲሁም የዋጋ ንረት የብርን የመግዛት አቅም ያዳከመው በመሆኑ ተጨማሪ ከፍተኛ መጠን ያለው ብር እንዲታተምና ለገበያ እንዲተዋወቅ ኢኮኖሚስቶች ስናሳስብ የነበረ በመሆኑ መለወጡና የ200 ብር አዲስ ኖት መተዋወቁ በጣም ግሩም ሐሳብ እንደሆነ አምናለሁ አዲስ ኖት ስርጭትና ብድር እንዲለወጥ የሚሰራጨው መረጃ አርሶ አደርና አርብቶ አደር የሚበዛበት ሀገር በመሆኑ በተገቢው መልኩ ማሰራጨት ከፍተኛ ጥንቃቄ የሚፈልግ ጉዳይ መሆኑ መገንዘብ ያስፈልጋል እላለሁ ኮራቶች በፊት በዚህ ጉዳይ ላይ የተጻፈ የብር ኖት ከፍ ማለት አለበት የዋጋ ንረት የብር ኖቶች መጠን ከፍ እንዲል ከሚያስገድዱት መሰረታዊ ምክንያቶች ዋነኛው ነው ኢትዮጵያ ውስጥ ደግሞ የዋጋ ንረት ከ15 ከመቶ በታች ዝቅ አለ ማለት ከተጀመረ 10 አመት አለፈው አሁን ላይ በከፍተኛ የዋጋ ንረት ምክንያት የገንዘብ የመግዛት አቅም እየተዳከመ መጥቷል ኢትዮጵያ ውስጥ ብዙ ቀውስ በሺቤትና በመቶዎች ለመግዛት ግዴታ ይሆነ ነው አገልግሎትም ለማግኘት ተመሳሳይ ነው ስለዚህ የ1000 ብርና የ500 ብር የብር ኖት የኢትዮጵያ ብሔራዊ ባንክ አትሞና አስተዋውቆ ወደ ገበያ ቢያስገባ ጥሩ ነው በአለም ላይ የሺቤት የብር ኖቶችን የሚጠቀሙ ሀገራቶች አሉ የኑሮ ሁኔታ በተረጋጋባቸው ሀገራት በእጅ የሚንቀሳቀስ ገንዘብ በጣም ዝቅተኛ ነው የፋይናንስ ሴክተሩ ከመዘመኑ የተነሳ ግብይትና አገልግሎት የሚካሄደው በኢንተርኔት ነው ለምሳሌ በአሜሪካ ከሰርኩሌሽን ውጪ የሆነ $100 በላይ በእጅ ክፍያ መቀበል የማይፈልጉ ተቋማት ብዙ መሆናቸውን አንድ መረጃ ይቻላል ኑሮ ርካሽ በሆነበት ሀገራት በሺዎች ያለ የዋጋ እንቅስቃሴ መቀነሱ አይቀርም ለምሳሌ በአሜሪካ ከ1928 እስከ 1934 የ$1000 ኖት ነበራቸው ከ1945 ጀምሮ ጃፓን የ1000 ኖት የን ተጠቀማለች የገንዘብ ሁኔታ ኢኮኖሚያዊ እንቅስቃሴን ተከትሎ ተለዋዋጭና ጊዜያዊ ነው በኢትዮጵያ አሁንም ድረስ የብር መዋያና ማደሪያው በሰው እጅ ስለሆነ ኤሌክትሮኒክ ዘዴ ውስጥ በደንብ ስላልገባንም ስለዚህ ኖቱ ማደጉ ትክክለኛ ነው ለምሳሌ ዚምባብዌ ባንዶ ሃይፐር ኢንፍሌሽን ከቁጥጥር ውጪ የሆነ የዋጋ ንረት ማለት ነው ባንድ ወቅት ላይ የ100 ትሪሊዮን ኖት ለማተም ተገዳ ነበር እዛ ደረጃ ባንደርስም ከፍተኛ የሆነ የዋጋ ንረት መገለጫችን በመሆን ላይ ነው በሀገራችን ብዙ ሀብታም እየተፈጠረ በመሆኑና የትንንሽ ገንዘቦች የመግዛት አቅም እየሞተ መሆኑ የገንዘብ ልኬትን ከፍ ማድረግና አማራጭ መፍጠር ኢኮኖሚውን ይጠቅማል እንጂ ምንም ጉዳት የለውም በርግጥ ትንንሽ መጠን ያላቸው የገንዘብ መጠኖች የንግድ ልውውጥና የገንዘብ ዝውውርን እንደሚያፋጥኑ ይታወቃል ለምሳሌ ኢትዮጵያ ውስጥ 10 ብርና 5 ብር በመካከለኛው ገበያ በፍጥነት እንደሚዘዋወሩ ግልጽ ነው ስለዚህም 10 ብርና 5 ብርን እንዲያገዝ በማለት የ15 ብር የብር ኖት መፍጠር ጉዳት እንጂ ምንም ፋይዳ የለውም 1000 ብር ግን የተለየ ጥቅም ነው የሚኖረው
ለምሳሌ 10 ብር ባለ 100 ብር ኖት ለመስራት የሚወጣው የውጪ ምንዛሪ ወጪ አንድ ባለ 1000 ብር ኖት በማሳተም በከፍተኛ ሁኔታ ወጪን መቀነስ ያስችላል ትላለች ኢትዮጵያን ኢኮኖሚስት ቪው የፌስቡክ ገጻቸው ላይ ያሰፈሩት ጽሑፍ። ወድ የሐሳብ ሜዳ ታዳሚዎቻችን ሐሳብ ሜዳችንን ሰብስክራይብ በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር በተሰብ ይሁኑ።